በታላቁ ቤተ መንግስት ቅጥር ግቢ ውስጥ በሚገኝ የቀድሞ የመንግስቱ ኃይለ ማርያም ጽሕፈት ቤት ግድግዳ ጥግ በግምት 3 ሜትር ጥልቀት ባለው ጉድጓድ ውስጥ የተቀበሩት የቀድሞ ንጉሥ አጽም በዛሬው ዕለት ቤተሰቦቻቸው በሚገኙበት ወጥቶ በክብር ወደ ቤተክርስቲያን እንደሚያመራ ታውቋል። እንዳይታወቅ ብዙ ጥንቃቄ ተደርጎበት ነሐሴ 21 ቀን 1967 ምሽት ላይ የተቀበረው የቀድሞ ንጉሥ አስከሬን ያረፈበት ስፍራ ሊገኝ የቻለው በወቅቱ የጥበቃ መኮንን የነበረውና ራሴ ቀበርኳቸው የሚለው ሰው እንዲሁም የግቢው የምህንድስና ክፍል ኃላፊ ሆኖ የሰራውና ጉድጓዱን ያስቆፈረው ግለሰብ በሰጡት ጥቆማ ነው። በምን ምክንያት አረፉ የተባሉት የቀድሞ ንጉሥ ትክክለኛ አሟሟት የአረመኔዎቹ መኮንኖች ስብሰባ በወቅቱ እንደገለጸው ሳይሆን አልጋ ላይ እንደተኙ በትራስ ታፍነው መሆኑን በርካታ መረጃዎች አሉን የሚለው የሞአ አንበሳ ዘውድ አሰባሳቢ አካል አስታውቋል። እንደዚሁ አካል አገላለጽ ከሆነ ከአንድ ልዩ ስብሰባ በኋላ በተፈጸመው የቀድሞ ንጉሥ ግድያ ላይ 7 በሕይወት ያሉና የሌሉ ሰዎች የተሳተፉ ሲሆን ሌላ አንድ እስከተወሰነ ሰዓት ድረስ በአካባቢው ነበሩት የሚል ሰውም ግድያው በተፈጸመበት ዕለት እነዚሁ ሰዎች ሽር ጉድ ሲሉ ታይተዋል። ፎቅ ላይ በሚገኘው ቢሮ መስኮት ጥግ ቆሞ ቶሎ ቶሎ በሉ እያለ ጉድጓዱን አስቆፈረ የተባለው መንግስቱ ኃይለማርያም ይህን ስፍራ የመረጠው ምናልባትም አስክሬኑ አለመነሳቱን ጠዋት ማታ ለማየት እንዲያስችለው ይመስላል የሚለው አስተያየት የብዙ ታዛቢዎችን ትኩረት ስቧል። በዚሁ ግድያ ወቅት ለማሳሳቻ የሚሆኑ ሌሎች 2 ተመሳሳይ ጉድጓዶች በግቢው የተለያዩ ስፍራዎች ተቆፍረው እንደነበርም የአይን ምስክሮች ይናገራሉ።